አስተካክሉ። ከዛ በኋላ አፕላይ አድርጉ። ይሄን ነገር ጠብቃችሁ ካደረጋችሁ ሞኒ ትሆናላችሁ፣ ምንም አትጠራጠሩ። ውድና የተከበራችሁ የሀገሬ ልጆች፣ እንዲሁ የቻናል ቤተሰቦች እንደምናላችሁ፣ ባላችሁበት ሰላም ብዙ ትርፍርፍ ይበልልኝ። በዛሬ ቪዲዮ ደግሞ ግዴታ ማስተካከል ያለብን ነገር፣ በተለይ አዳዲስ የሆናችሁ ምንም እስካሁን አፕላይ ያላደረጋችሁ ማለት ነው፣ 4000 ሰዓትና 1000 ሰብስክራይብ ካገኛችሁ በኋላ ቀጥታ አፕላይ ከማድረጋችሁ በፊት ቪዲዮአችሁን ቼክ ማድረግ ይኖርባችኋል ማለት ነው። ቪዲዮአችሁ ምን ያህል ሰብስክራይብ እንዳመጣ ያንዳንዱን ማየትና እንደው ስንት ሰዓት እንዳመጣላችሁ ያንዳንዱ ቪዲዮ ታዩና ያ ትልቅ ዋቻውር ያለውና ትልቅ ቪው ያመጣላችሁን ቪዲዮ በትክክል ማየት ይኖርባችኋል ማለት ነው። እሱን አይታችሁ ምናልባት ያ ቪዲዮ ልውስጥ ምናልባት ያ ቪዲዮ ከሰውስዳችሁ ከሆነ እንዲሁ ደግሞ ባክግራውንድ ሙዚቃ ሌላ ብዙ ዩቲዩበሮች የተጠቀሙን ተጠቀማችሁ ከሆነ ያንን ነገር እንዴት ኤዲት እንደምታደርጉ እነሆም ማሳያችሁ። የዛሬ ቪዲዮ ይህን የመሳሰሉትን ይቀርፋሉ። እስከ መጨረሻ በመከታተል ላይክ በማድረግ ጀምሩ። አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ እንዲሁ ሼር በማድረግ ተባበሩኝ ማለት ነው። ቀጥታ ወደዛ ይወስዳችኋለሁ። በቀጥታ ወደ ክሮማችን እንገባለን። ክሮማችን ውስጥ ገብተን ማናንታዘሽን ቻናል ላይ ወይ እንደገባችሁ ምን ዝርዝሮች ይመጣላችሁ አልወጣችሁላችሁ። ከዛ በቀጥታ ኮንቴንት ወይ ደግሞ ቪዲዮ ምልክት ወደ አለበት ትነኩና እቺን ትነኩና ዝርዝር ያመጣልናል። የቪዲዮዎችን ዝርዝር ይመጣል ማለት ነው። ሎድ ያረጋግልኝ ነው። ከዛ እንደዚህ አይነት ይመጣላችኋል። አፕሎድም ያደረጋችሁ ቪዲዮ ከሆነ ያንን ቪዲዮ ማየት አለባችሁ ማለት ያ ቪዲዮ ስንት ቪው አምጥቶላችኋል። ትልልቅ በተለይ ዩቲዩብ የሚገመግቡ ትልልቅ ቪው አለ፣ ትልልቅ ዋች አወር ያመጣላችሁ ነው የሚገመግሙ። ስለዚህ ያንን ቪዲዮ ያንዳንዱ ቪዲዮ ክሊክ ያደረጋችሁ ያንዳንዱ ቪዲዮ ስንት ሰዓት እንዳመጣላችሁ ስንት ቪው እንዳለው ማየት አለባችሁ ማለት ነው። ያንን ካያችሁት በኋላ ያን ቪዲዮ ሰሌክት ካደረጋችሁ በኋላ የምታዩት በአንደኝነት ትልቅ ሰዓት ያመጣላችሁ ቪዲዮ እዩት። ሲቀጥል ትልቅ ቪው ያመጣላችሁ ቪዲዮ እዩት። ሶስተኛ ትልቅ ሰብስክራይብ ያመጣላችሁ ከሁሉም ቪዲዮ ታወዳድሩታላችሁ ማለት ነው። አራተኛ ላይ ደግሞ አዲስ ቪዲዮ በቅርብ የለቀቃችሁን አዳዲስ ቪዲዮ መገምገም አለባችሁ ራሳችሁ። መጀመሪያ አስተካክላችሁ ከላካካችሁ ዩቱብ የማይቀበላችሁበት ምክንያት የለም። እናንተ ለምሳሌ ሰዓታችሁ የምታዩ ቦታ ወይ የዶላር ምልክት ወይ ማናንታይዜሽን ቦታ ሄዳችሁ ክሊክ ብታደርጉና እዛ ቦታ ከፍ ብሎ ስለ አቀባበል ማለት ዩቱብ ምን ምን እንደሚገመግብ በዝርዝር አስቀምጦታል። ከፈለጋችሁ ለርን ሞር የምትሏን ክሊክ ስታደርጉ ያንዳንዱ እንዲህ ይላል፣ ዩቱብ ሁሉንም መገምገም ሁሉንም ቪዲዮ መገምገም አይችልም ይላል። ስለዛ በቅርብ ጊዜ እየተለቀቁትን ቪዲዮ ትልቅ ወቻውር ያመጣላችሁን ቪዲዮ ነው የሚገመገሙ ይላል። ስለዚህ እናንተ መጀመሪያ የትኛ ቪዲዮ ነው ትልቅ ሰዓት ያመጣ የትኛ ትልቅ ሰብስክራይብ ያመጣልኝ ብላችሁ መጀመሪያ ራሳችሁን መገምገም አለባችሁ ራሳችሁን ቪዲዮ ማለት ነው። ከዛ በኋላ ካያችሁት በኋላ ያ ቪዲዮ ላይ ለምሳሌ በሊቭም የገባችሁም ከሆነ እነኛ ቪዲዮ ላይ እነዚህ አይነት ችግር አጋጥማችሁ ከሆነ እነኚህ ቪዲዮ በቀላሉ ሳትደልቱ ደልታችሁ ቪው ሳታጡ ሰዓት ሳታጡ ማስተካከል ትችላላችሁ። መደለት አይጠበቅባችሁም። አሁን እሱን አሳያችኋለሁ ማለት ነው። ክሮማችን እንግዲህ ከከፈትን በኋላ የት እንዳለን አሁን እያያችሁት ነው። አሁን ያለ ነው በቀጥታ በሊቭ የገባነው ቪዲዮ ሊሆን ይችላል፣ አፕሎድ ያደረግነው ፖስት ያደረግነው ቪዲዮ ሊሆን ይችላል። ቪዲዮ ታደርጋችሁ ካስቀመጣችሁ በኋላ ያንን ቪዲዮ ላይ ክሊክ ታደርጉታላችሁ። ለምሳሌ እኔ ዝም ብዬ ለሙከራ አንድ ቪዲዮ ላይ ክሊክ ላድርግ። አንድ ቪዲዮ ላይ ክሊክ ታደርጉታላችሁ። ያን እናንተ ቪዲዮን ማርጣችሁ መጀመሪያ ማወቅ አለባችሁ ማለት ነው። ልክ ክሊክ እንዳደረጋችሁት ይሄን ቪዲዮ ማለት ነው ክሊክ እንዳደረጋችሁት እነኚህ ልክ መጀመሪያ አፕሎድ ሲደረግ የሚሞላ ፎርሞች አሉ። እነኛን ፎርሞች ያወጣላችኋል። አናላቲክስ አለ፣ የቪዲዮ አናላቲክስ። አሁን ይሄ ቪዲዮ ስንት ዋች እንዳለ ስንት ሰብስክራይብ እንዳለ ለማወቅ ከፈለጋችሁ እዚሁ አካባቢ አለ። ቀላል ነገር ነች። ስለዚህ
ስን ሰዓት እንዳመጣላችሁ ለማወቅም ከፈለጋችሁ እቺ አናላቲክስ አለች የቪዲዮ ያንዷን ቪዲዮ ለብቻ ያመጣላችኋል ማለት ነው። አሁን ለምሳሌ ይሄ ቪዲዮ ይሄው እንደምታዩት ይሄ ቪዲዮ ያመጣልኝን ላሳያችሁ 169 ቪው አለ 112 ሰዓት አለ 57 ሰብስክራይብ አምጥቶልኛል። እናንተም እንደዚህ ያደረጋችሁ ያንዳንዱ ቪዲዮ እንደዚህ ማለት አለባችሁ ማለት ነው። ካያችሁት በኋላ ይሄ ከሁሉም ይበልጥ ከሆነ ኤዲት ማድረግ ይኖርባችሁ። ያ ቪዲዮ እናልባት በጸጥታ አልፋችሁም ከሆነ በጸጥታ ሰዓት ያሳለፋችሁ ብዙ ከሆነ ይህን ቪዲዮ ጸጥ ያላችሁበትን ፓርት ከውስጥ ቆርጣችሁ በማውጣት እንዲሁ ደግሞ ባክግራውንድ ሙዚቃም ከሆነ ፍሪ በሆነ ዩቲዩብ አስቀምጠ ዩቲዩብ በፈቀደልን ሙዚቃ ተክታችሁ ቻናላችሁን አፕላይ ማድረግ ትችላላችሁ ማለት ነው። አሁን ይሄን እንዴት እንደምናደርግ ላሳያችሁ። አናላቲክስ በታች አለ ከዛው ሳናውጣ ከአናላቲክስ በታች ያለችዋን እሷን እናካታለን ወይ ምልክቷ ያው አናላቲክስ አለ ከአናላቲክስ ቀጥሎ አለች እሷን ነገር ትነኩታላችሁ። እሱን ከነካችሁ በኋላ ዝርዝር ይመጣላችኋል። ለምሳሌ ቪዲዮ ካላው ላይ ማውቃት ከፈለጋችሁ የመቀስ ምልክት አለች ትሪም እንደ ካት የምትላለች እሷን ክሊክ ታረጉታላችሁ። ቀጥታ ክላስ ምልክት አለች መቀስዋ ላይ እሷን ክሊክ እናረጋታለን። እሷን ክሊክ እንዳደረግነው ይሄው እንደዚህ ይመጣላችኋል ማለት ነው። እናንተ ከፈለጋችሁ ሰዓቱ የት እንደሚገኝ መሃል ላይ ይሁን መጀመሪያ ላይ ይሁን መጨረሻ ላይ ይሁን እንግዲህ መጀመሪያ ላይ ብዙ ጊዜ ፎከስ አድርጉ። መጀመሪያ ላይ ገብታችሁ በሳይላንት ብዙ ደቂቃ 15 ደቂቃ ከሆናችሁ ያ ቪዲዮ ትልቅ ሰዓት ያለው ከሆነ በርግጠኝነት በጣም 50% ነው የማለፍ ጉዳዩ ማለት ነው። ስለዚህ ግዴታ ይሄን አስተማሪ ነገር የለውም ይላል ተማሪዝ ብን የሚያስተምር ነገር አይደለም ይልና ውስድ ይልላችሁ ስለሚችል ይሄን ነገር ለማስተካከል በጣም ቀላል ነው። ቀላል የሆነ ነገር ማስተካከል ትታችሁ ገና ከባድ ከዩቲዩብ ጋር እንደዚህ ሆነ እናም ብላችሁ ስንት ሰዓት የተቀመጣችሁበት ስንት ቀን የፈጃችሁበትን ቻናል ያው እንትን ማድረግ የለባችሁ እንደ ቀላል ማለት የለባችሁ ማለት ነው። ስለዚህ ይሄ ነገር ይመጣላችኋል። ለምሳሌ መጀመሪያ ላይ ይሄው እንዲህ ዙም አድርጌ ላሳያችሁ እንደዚህ ቻናል ትመጣለች። እናንተ ሰዓት እዚች ጋር መሙላት አለ መሃል ከሆነ ሰዓት እዚች ጋር ተሞላት አላችሁ። ከስንት ሰዓት እስከ ስንት ሰዓት መሃል ነው መቁረጥ የምትፈልጉ ወይ ከስንት ደቂቃ እስከ ስንት ደቂቃ ነው ለምሳሌ ከ30 ደቂቃ እስከ 40 ደቂቃ መሃል ከሆነ ያቺን ነገር እዚ ላይ ተሞሉታና ከዛ ከት ማድረግ ትችላላችሁ። መጀመሪያ ላይ ከሆነ የመጀመሪያም ቀላል ነው። መጀመሪያ ላይ ከሆነ የእናንተ ነገር መጀመሪያ ላይ ዝምታ የሚበዛ ከሆነ ይሄው እስከምትፈልጉ ድረስ እንደዚህ ያደረጋችሁ ሰዓቱን አስቀምጣችሁ እንደዚህ ያደረጋችሁ ይሄው ግማሽ መቁረጥ ይችላልላችሁ ከፈለጋችሁ። የማይመቻችሁን ፓርት መቁረጥ አለበት የምትሉትን ፓርት እንደዚህ ከውስጥ መቁረጥ ይችላልላችሁ። ከዛ በኋላ እንደዚህ ካደረጋችሁ በኋላ ምን ነው የምታረጉት? ከታች ግርጌ ስር ማለት ነው ከታች ግርጌ ስር ፕሪቪው የምትላለች እሷን ክሊክ ታረጉታላችሁ። እሱን ክሊክ እንዳደረጋችሁ ይሄው ከላይ ሴፍ አርግ የሚል ይመጣል። ሴፍ አርጋችሁ ብቻ ማውጣት ነው። ከዛ እሱ ራሱ ሎድ ያደረገ ይቆያል ትንሽ ይቆያል ፕሮሰሲንግ ይላል። እናንተ ቪዲዮ ወደ ኋላ ባክ አርጋችሁ ካያችሁት ፕሮሰሲንግ ይላል ቪዲዮ ኢስ ፕሮሰሲንግ ይላል። እናንተ ትተዋላችሁ ራሱ በራሱ ጊዜ ቆርጦ አስተካክሎ እናንተ የማትፈልጉ ቆረጣችሁትን ቦታ ቆርጦ ያስቀምጥላችኋል ማለት ነው። አሁን ወደ ኦዲዮ ደግሞ ለምሳሌ ወደ ኋላ ሊመልስና ኦዲዮ ደግሞ ባክግራውንድ ሙዚቃ የሰው ተጠቅማችሁ ከሆነ እሱን እንዴት እንደምትጣጣፉ አሁን ደግሞ እሱን ላሳያችሁ። በቀጥታ አሁንም ከዛ ቦታ አንሄድም ያንኑ ቪዲዮ አሁንም የቅድሙን ቦታ ወይ በሚል ቀይ ምልክት የነካሁት ቦታ ማለት ነው እሷን እነካታለን። ያው ዙም አርጌ ላሳያችሁ ማለት ነው። ልክ ዙም አርጌ አይኗ ይሄ ነገር አሁን ቅድም እንዳልኳችሁ ይሄው ኦዲዮ አለች እዚች ጋር ኦዲዮ ምትልካለች እዚ ጋር የክላስ ምልክት አለች እሷን ብቻ መንካት ነው በአንዴ። እሷን ክሊክ እንዳደረጋችሁት ይሄው እንደምታዩት
ዙም አርጌ ነው ማሳያችሁ ምናልባት ላይታያችሁ ስለሚችል እንደዚህ ይመጣላችኋል ከአንድ ደቂቃ ጀምሮ እስከ 6 ደቂቃ ያለው ሙዚፍሪ ሙዚቃዎች አሉ እነኚህ ሙዚቃዎች እስከ ፈለጋችሁት ድረስ አለያም ደግሞ እናንተ የምትፈልጉን ኃይል እዚ ላይ ጽፋችሁ እዚች ጋር አለች ሰዓት ማስቀመጫ ማለት ነው የምትፈልጉን ኃይል የምታስቀምጡበት ቦታ አለ ማለት ነው እሷን የምትፈልጉት ታይም ላይ ወይ ደቂቃ ላይ አስቀምጣችሁ የፈለጋችሁ ማስቀመጥ ትችላላችሁ ማለት ነው ዩቲዩበሮች ብዙ ሙዚቃዎች ይጠቀማሉ ተጠቀማችሁ ከሆነ ያንን ነገር ዩቲዩብ አስፈቅ በፈቀደና ባስቀመጠ ፍሪ ሙዚቃዎች አሉ ያንን ቪዲዮ ሳደልቱ መተካት ትችላላችሁ ማለት ነው እንደፈለጋችሁ ከፈለጋችሁ ድረስ ፍሪ ሙዚቃዎች እስከ 6 ደቂቃ ሁላ ያለው አለ ከፈለጋችሁ ማለት ነው ከፈለጋችሁ በጣም ዝምታ ይበዛበትን በጣም ዝምታ ይበዛበትን ቪዲዮ ማለት ነው ይፈልጋችሁ እዚ ላይ እንትን አርጋችሁ ከውስጥ መቁረጥ መጀመሪያ በውስጥ መቁረጥ ትችላላችሁ በጣም ብዙ የሆነበት እናንተ የተጠቀማችሁ ሙዚቃ ብዙ ከሆነበት የምትፈልጉን ደቂቃ ከውስጥ ከዚህ ውስጥ ሰለክት አርጋችሁ በዚህኛ ሙዚቃ መተካት ትችላላችሁ ማለት ነው እንዴት ነው የምንተካከው የምትሉ ከሆነ ክሊክ የምትፈልጉ ላይ መጀመሪያ ደቂቃ ምረጡ ለምሳሌ አንዱ ላይ ክሊክ ላድርግ ይሄው እዚ ላይ ክሊክ እንዳደረኩኝ አዳርግላል በቃ አድ ካደረጋችሁ በኋላ ምንድነው አድ ካደረጋችሁ በኋላ ሴፍ አድርጋችሁ መውጣት ነው ራሱ ይጨምራል ማለት ነው እንደዚህ ያደረጋችሁ ቻናላችሁን አፕላይ ማድረግ ትችላላችሁ መጨረሻ ላይ ሴፍ ምልክት ተመጣለች ሴፍ አድርጋችሁ ብቻ ወጡ እናንተ ሴፍ የሚለው ብቻ ከመጣላችሁ ሴፍ ታርጉታላችሁ እዚህ በቀኝ በኩል መጨረሻ ላይ ጥግ ላይ ያለችው ቦታ ማለት ወይ ደግሞ የቻናላችሁ ፕሮፋይል ወይ አይካን አለችው በታች ሴፍ የምትል ተመጣለች ከዛ ሴፍ አድርጋችሁ መውጣት ነው እንደዚህ እያደረጋችሁ ቻናላችሁን አስተካክሉ ከዛ በኋላ አፕላይ አድርጉ ከዛ በኋላ በትክክል በዚህ ነገር ጠብቃችሁ ካሉ ከሆነ ይሄን ነገር አብቃችሁ ካደረጋችሁ ሞኒት ሆኖላችሁ ምንም አትጠራጠሩ የሰው ነገር ብቻ መጠቀማችሁን አለመጠቀማችሁን እና ቪዲዮዎቹን እንዳልኳችሁ በጣም እንትን አርጉ ሪቪው አርጉ እናንተ ራስዎ ገምግሙ የራሳችሁን ቪዲዮ ገምግሙ ሰውም አስገምግሙ አሁን ሰው የናንተ ቪዲዮ የናንተ ነገር የተጠቀማችሁ ነገር የናንተ ይሁን የናንተ አይሁን የሚያቅ ሰው የለም ግን እናንተ ግን አፕሎድ ያደረጋችሁን ታቁታላችሁ የራሳችሁን ነገርና የሰው ነገር መሆኑን ታቁታላችሁ ስለዚህ ራሳችሁ ገምግማችሁ ይሄን ጽድት ጥርት አርጋችሁ አፕላይ ስታደርጉ 100% ትሆናላችሁ ማለት ነው ሰላም ይብዛላችሁ እንግዲህ ስላዳመጣችሁ እስካሁን አመሰግናለሁ ቪዲዮ ከተመቻችሁ ሼር በማድረግ ተባበሩን መልካም ጊዜ ይሁንላችሁ አመሰግናለሁ